ሰላም ዘብ ቆማለ ሁሌም ለፍት ፍት እታገላለ ሁሌም ለሰላም ሰላም ዘብ ቆማለ ሁሌም ለፍት ፍት እታገላለ አዲስ ፖሊስ አዲስ ፖሊስ ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ሳምንታዊው የአዲስ ፖሊስ የቴሌቪዥን ፕሮግራማችን እነሆ ጀምሯል። የተለያዩ ወንጀል ነክና ፖሊሳዊ መረጃዎችን ወደ እናንተ እናደርሳለን። ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርገው ምክትል ሳጅን ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ይጋበዝን። ቀዳሚ ወደ አደረግነው መሰናዶ እናልፋለን። ስንቶቻችንን ግብይት ከፈጸምን በኋላ ደረሰኝ የምንጠይቀው? ነጋዴዎች ጋርስ ያለው ባህል ምን ይመስላል? ባልደረባችን ኮንስታብል መልካሙ ዜና ያለ ደረሰኝ ግብይት በሀገርና በህዝብ ላይ የሚያስከትለውን አሉታዊ ተጽዕኖ በተመለከተ የተለያዩ ባለድርሻ አካላትን አነጋግሮ አንድ መሰናዶ አዘጋጅቷል። እሱን ተከታትለን እንመለስ። የፌደራል ታክስ አስተዳደር አዋጅ ቁጥር 983 ዝባር 2008 አንቀጽ 19 ንዑስ አንቀጽ 3 ማንኛውም ታክስ ከፋይ ላከናወነው ሽያጭ ወይም ለሰጠው አገልግሎት ለደንበኛው ወዲያውኑ ደረሰኝ የመስጠት ግዴታ እንዳለበት ያስቀምጣል። ይህም ማለት እያንዳንዱ ነጋዴ ሰርቶ ከመያገኘው የተወሰነውን ለመንግስት ገቢ ሲያደርግ አገራችን ኢትዮጵያ ለምታደርገው የእድገት ግስጋሴ አወንታዊ አስተዋጽኦ ከመያደርጉ ነገሮች መካከል አንዱ መሆኑ ነው። በአዲስ አበባ ከተማ የሚገኙ ነጋዴና ሸማቾች በግብይት ወቅት ህግና ደንብን ተከትለው በደረሰኝ የሚገበያዩና ከመያገኙት ትርፍ ደግሞ የተወሰነውን ለመንግስት ገቢ በማድረግ የዜግነት ግዴታቸውን የሚወጡ በርካቶች ናቸው። ይሁን እንጂ ከዚህ በተቃራኒው የራሳቸውን ጥቅም ብቻ በማስቀደም ያለ ደረሰኝ ግብይት የሚፈጽሙ ነጋዴዎች ስለመኖራቸው ከፖሊስ የተገኘው ማስረጃ ያመለክታል። በደረሰኝ ግብይት ማድረግ የሚኖረውን ጠቀሜታ፣ ያለ ደረሰኝ መገበያየት የሚያስከትለውን ችግርና የህግ ተጠያቂነትን እንዲሁም መደረግ ስላለባቸው የመፍትሄ እርምጃዎችን በተመለከተ የሚመለከታቸውን ባለድርሻ አካላት ነጋዴና ሸማቾችን አነጋግረን አንድ መሰናዶ አዘጋጅተናል። ስለደረሰኝ ምንነትና አይነቶች ያስረዱን በአዲስ አበባ ከተማ ገቢዎች ቢሮ የታክስ ኢንተለጀንስና ምርመራ ዳይሬክቶሬት ዳይሬክተር የሆኑት አቶ ተሾመ ድጉማ በእያንዳንዱ የደረሰኝ አይነት ላይ የሚደረገው የቁጥጥር ስራ ጠንካራ መሆኑን ነው የተናገሩት። አጠቃላይ የእቃዎቹን መግለጫና የእቃዎቹን ዋጋ እንዲሁም ደግሞ ግዢው ወይም ደግሞ ሽያጩ የተከናወነበትን ጊዜ አጠቃላይ ስለ ግብይቱ ወይም ደግሞ ስለተፈጸመው ግብይት የሚያሳይ ሰነድ ሆኖ በተለይ ደግሞ ከእቃ ግዢ ንብረት ግዢ ጋር በተያያዘ ገዢዎች እቃውን በህጋዊ መንገድ ስለማግኘታቸው እንደ ማስረጃ የሚያቀርቡት ሰነድ ነው ማለት ነው። በደረሰኝ ደረጃ ከሽያጭ መዝገቢያ መሳሪያ የሚወጡ ደረሰኞችና ማኑዋል ደረሰኞች ተብሎ ለሁለት ሊከፈሉ ይችላሉ። እነዚህ ማኑዋል ደረሰኞች ደግሞ ብዙ አይነት ሊኖራቸው ይችላል። ለምሳሌ የእጅ በእጅ ደረሰኝ ይኖራል፣ የዱቤ ሽያጭ ደረሰኝ ሊኖር ይችላል፣ የክፍያ ማዘጃ ፔመንት ቫውቸር ሊኖር ይችላል፣ የዊዝሆልዲንግ ደረሰኞች ሊኖሩ ይችላሉ። አጠቃላይ ግን እንደዚህ ስናያቸው እኛ ከሽያጭ መዝገቢያ መሳሪያ የሚወጡ ደረሰኞችና ማኑዋል ደረሰኞች ብለን በጥቅሉ ልናስቀምጠው እንችላለን ማለት ነው። ህግና ደንቡን ጠብቀው በደረሰኝ በመገበያየት የሚጠበቅባቸውን ታክስ ለመንግስት በመክፈል ምስጉን ነጋዴዎች ቢኖሩም ከዚህ በተቃራኒው ከታክስ ለመሸሽ ደረሰኝ የማይቆርጡ ነጋዴዎች መገኘታቸው ደግሞ ሌላኛው ችግር መሆኑን የአዲስ አበባ ፖሊስ የሙስናና ገቢዎች ልዩ ልዩ ወንጀሎች ዝውውር ምርመራ ዳይሬክተር ኮማንደር ደርቤ ገዳና አቶ ተሾመ ድጉማ ይናገራሉ። ያለ ደረሰኝ ግብይት እንግዲህ በርካታዎቹ በአሁኑ ሰዓት እየተፈጸመ ያለው ከጥቃቅን እስከ ከፍተኛ ያለው እየተፈጸመ ያለው የሚፈጽሙት እንግዲህ ነጋዴዎች የከፍተኛ ግብር ገባይም የማከረኛም ሶስቱ ሀሙራም ለም ይፈጽማሉ።
ለጥቅም ነው እንግዲህ ዋና መሰረቱ እንግዲህ ጥቅም ለማግኘት ለመንግስት ገቢ ያለማድረግ ነው የሚፈጸመው። ዝቅተኛ ኑሮ ደረጃ ላይ ያለው መሰረታዊ የትምህርት አገልግሎት፣ የጤና አገልግሎት፣ የመኖሪያ ቤት አገልግሎት እነዚህ ነገሮች እንዳያገኝ የማድረግ ነው ማለት ነው። ከዚህ አንጻር ስናይ ታክስ ሞራል ነው ማለት ነው። የሞራል ጉዳይ ነው እንጂ የዝም ብለን ግዴታ ብቻ አርገን ከወሰድነው ትክክል አይሆንም ማለት ነው። ከዚህ አንጻር ፍላጎታቸው በአቋራጭ መንገድ ሀብት ለማካበት የሚደረግ ጥረት ነው እንጂ የተለየ ምክንያት አላችሁ ተብሎ አይወሰድም። በሌላ በኩል በደረሰኝ ግብይት ሲፈጽሙ አግኝተን ያነጋገርናቸው ነጋዴዎች ደረሰኝ ለሀገር ከሚያደርገው ኢኮኖሚያዊ ጠቀሜታ ባለፈ ገቢና ወጪን ለመቆጣጠር የጎላ ሚና አለው ብለዋል። ማንኛውም ነገር እኛ ያለ ደረሰኝ አንሸጥም። ማንኛውም ነገር ከሌብነትም አንጻር ራሱ እንደ ድርጅት ከሌብነትም አንጻር ራሱ የሚቆጣጠረው ነገር አለ። ራሱ ደረሰኙ የሚቆጣጠረው ሲስተሙ ራሱ ትክክለኛ ቆንጆ ሲስተም ነው። የሚቆጣጠርም ነገር ስላለው እንደ ድርጅት ትክክለኛ አግባብ እና አንዳንድ ጊዜ እንደውም እኛ እዛ ቦታ ላይ ከባለቤት ውጪ የሆኑ ተቀጣሪዎችን ብናስቀምጥበት ጊዜ አለ ካሸሪካ እና የደረሰኝ ሲስተሙ ደግሞ ዞሮ ዞሮ ስለሚቆጣጠር እንዳለ ድርጅቱን ስለሚቆጣጠር እኛ በጣም የምንፈልገው ጉዳይ ነው። አንደኛ ለሀገሪቱ ጥቅም ነው። ሁለተኛው ነገር ደግሞ የእኛም ወጪ ገቢያችን ማወቅ እንችላለን። ለዚህ የእኛ ይጠቅመናል። ማንኛውም ነገር ሀገሪቷን ለመገንባት የሚቻለው ያው ግብር በመክፈል አስተዋጽኦ በማድረግ ነው። ሀገር ማደግ የሚችለው ያው በሰራኸው ፐርሰንት ስትከፍል። በግብይት ወቅት ታክስ ከፋይ የሆነ ነጋዴ ሁሉ ደረሰኝ የመቁረጥ ግዴታ እንዳለበትና ይህም የመንግስት ገቢ መሰብሰቢያ መንገዶች ከሆኑት መካከል ቀዳሚው እንደሆነ ተወስቷል። መንግስት በቂ የሆነ ከግብር የሚሰበሰብ ገቢ ያገኛል። ልማቱ ይቀጥላል። በትክክል ደረሰኝ የሚሰጥ ግብር ከፋይ በመንግስት የሚሰሩ ልማቶች ውስጥ ቀጥታ ተሳትፎ አለው ማለት ነው። ቀጥተኛ ተሳትፎ እያደረገ ነው። ይሄ ሞራሊ እርካታ አለው። ሁሉም ኃላፊነቱን ጠብቆ ቀረጥ ቢከፈል፣ ታክስ ቢከፈል፣ ሁሉችም ነገሮች ደረሰኝ ቢሰጥ አገሪቱ ታርጋለች፣ አገሪቱ ትለወጣለች። የተጀመሩት ፕሮጀክቶች፣ የተጀመሩት ልማቶች በእቅዳቸው ይፈጸማሉ የሚል ሀሳብ ነው ያለኝ። ያለ ደረሰኝ ግብይት ለማድረግ ክፍተቱ የሚስተዋልባቸው በገዥና ሻጭ ላይ ቢሆንም ይበልጥ ኃላፊነታቸውን በአግባቡ በማይወጡ ነጋዴዎች አማካኝነት ችግሩ ውስብስብ እንዲሆን አድርጎታል። በተለይ እንግዲህ የደረሰኝ ግብይት ክፍተቱ ጎልቶ የሚታየው ነጋዴው ማህበረሰብ ጋር ነው ማለት ነው። ለግል ጥቅም ማመዘን ላይ ሰፊ ክፍተቶች ይታያሉ ማለት ነው። እዚህ ህብረተሰቡም ደግሞ ይህንን ከግምት ውስጥ አስገብቶ መብቴ ነው ብሎ ደረሰኝ መቀበል ላይ ራሱን የቻለ ክፍተቶች ቢኖሩትም ሰፊ ችግር ግን ያለው ነጋዴ ጋር ነው ማለት ነው። መንግስትም በዚህ ደረጃ ግንዛቤዎች መስራት ላይ ራሱን የቻለ ጥረት አለ ማለት ነው። ይሄ በቀጣይ ቢስተካከል ለሀገር ፋይዳው ሰፊ ነው ማለት ነው። መቁረጥ ያለበት ነጋዴው ነው ቆርጦ ማስረከብ ያለበት። አይ አንዳንድ ነጋዴዎች እኮ ደረሰኝ አለ ምናምን ብለው ግብይት እንትን ከማለታችሁ በፊት ደረሰኝ ረከቡ ምናምን ቢለው እኮ ብዙ ነጋዴዎች መጻፍ ብቻም ሳይሆን በተግባር የሚያሳዩን ነገር አለ። አልፎ አልፎ ደግሞ እንደዚህ አይነት ነጋዴዎች ደግሞ ነገሮቹን በቃ ደረሰኝ ብለ ጠይቃቸው እንኳን የማሽን ብልሽት ነው አንዳንድ ነገሮች ምክንያት በመፍጠር ላለመስጠት የሚፈልጉ ብዙ ነጋዴዎች አሉ። ከደረሰኝ ውጭ ግብይት ማድረግ የሀገር ኢኮኖሚ እንዲጓተትና ሌሎች ችግሮችን ይፈጥራል። ይህንንም ችግር ለመቀነስ በጽኑ መታገል ያስፈልጋል ነው የተባለው። በመሰረቱ ያለደረሰኝ ግብይት የሚያስከትለው በሀገሪቱ ላይ ከፍተኛ ነው። ግብር መክፈል ማለት የሀገሪቱ ደምስር ነው። ደምስር ማለት እንግዲህ ማናችም ሰራተኛ በግብር ከግብር የሚሰበሰበው ግብይት ወይም ደግሞ የምናገኘው ገንዘብ ነው የምንተዳደረው። ይህን አስቀረ ማለት እንግዲህ በሀገሪቱ ላይ ኢኮኖሚ ብቻ ሳይሆን በሰራተኛ ላይ ራሱ ተጽዕኖ አለው። አንድ ነጋዴ የተወሰነ ጊዜ ቢታሰር ጊዜውም ጉልበቱን ገንዘቡንም በትክክል እንዳይጠቀም ያደርገዋል ማለት ነው። ሞራሉ ላይም ተጽዕኖ ያሳድርበታል። ሞራሉ ላይም ጭምር ማለት እንግዲህ መንግስትም ደግሞ በዚህ አግባብ ግብር ሲሰወር መሰብሰብ ያለበትን ገቢ ሳይሰበስብ ሲቀር ልማቱ በዛው ልክ ወደኋላ ሊቀር ይችላል ማለት ከዚህ አንጻር ከፍተኛ ጉዳት አለው።
ይህንን የህግና የደንብ ጥሰት ለመከላከል ዘርፈ ብዙ ስራዎች እየተሰሩ መሆኑን ያነሱት ደግሞ አቶ ተሾመ ድጉማ ሲሆኑ ያለ ደረሰኝ ግብይት የሚፈጽሙ አካላት በህግ ተጠያቂ የሚሆኑበት የወጣ አዋጅ እንዳለ ነው የሚገልጹት። አዋጁን በገንዘብና በእስራት ሊያስቀጣ እንደሚችል የተናገሩት ኃላፊው በበጀት ዓመቱ እንደ አዲስ አበባ ምን ያህሉ በህግ ጥላ ስር እንደዋሉም ገልጸዋል። የመጀመሪያው እንደ ቢሮ ይዘን ያለ ነው የግንዛቤ ማስጨበጥ ስራዎችን ማስፋት፣ ተደራሽ ማድረግ፣ ግብር ከፋዩ በየትኛውም በታክሲ ህጎች ላይ ግንዛቤ እንዲኖር የማድረግ ስራ ነው እየተሰራ ነው። ህግ ተላልፎ የተገኙ ግብር ከፋዮችን ቤት ለቤት ስንሄድ የግብር ከፋዮቹን የስጋት ደረጃ ለይተናል። ህግን አክብሮ የሚሰሩ ግብር ከፋዮችን አረንጓዴ ብለን ሰይመናቸው፣ ወጣ ገባ የሚሉት ደግሞ ቢጫ ብለን፣ እንዲሁም ደግሞ ህግ የማያከብሩ ብለን የለየናቸው ደግሞ ቀይ። እነዚህ እርምጃም የተወሰደባቸው አልቀየር ያሉ ግብር ከፋዮች ደግሞ አሉ። የማይቀየሩ ስቲል ያልተቀየሩም አሉ። በተለይ እነዚህ ከአዲስ አበባ ፖሊስ ኮሚሽን ጋር ቀጥታ የስራ ግንኙነት አለ ማለት ነው። በዚህ ጉዳይ ላይ በስውር ክትትል ተደርጎ እርምጃ የሚወሰድባቸው ግብር ከፋዮች ጋር ከአዲስ አበባ ፖሊስ ኮሚሽን ጋር ተቀናጅተን የምንሰራው ስራ ነው ማለት ነው። ብቻችን የምንሰራው አይደለም። ስለዚህ እነዚህ ላይ ደግሞ በጥናቱ መሰረት እጅ ከፍንጅ ደረሰኝ ባለመስጠት የተያዙ ግብር ከፋዮች አሉ። ከ700 እስከ 800 የሚሆኑ ግብር ከፋዮች ላይ በዚህ ደረጃ እጅ ከፍንጅ የተያዙና ጉዳያቸው በፖሊስ ክትትል እንዲደረግባቸው ለፖሊስ ተላልፉ ናቸው። በአዲስ አበባ ፖሊስ የሙስናና ገቢዎች ልዩ ልዩ ወንጀሎች ዝውውር ምርመራ ዳይሬክተር ኮማንደር ደርቤ ገዳ በበኩላቸው ሕግና ደንብን በመተላለፍ ያለ ደረሰኝ ግብይት የሚፈጽሙ ነጋዴዎችን ተከታትሎ በሕግ ጥላ ስር በመዋልና መዝገብ በማደራጀት በያዝነው በጀት ዓመት በማዕከል ደረጃ ብቻ እንኳን በርካቶች ክስ ሲመሰረትባቸው፣ ብዙዎቹ ደግሞ ጉዳያቸው በፍርድ ቤት ታይቶ የገንዘብና የእስራት ቅጣት እንዲወሰንባቸው ተደርጓል ብለዋል። እንግዲህ ለሄኒ ስራ ለመቀነስ እየተሰራ ያለው ነገር እኛ አሁን ከገቢዎች ጋራ ከተለያዩ ባለድርሻ አካላት ጋራ ተቀናጅተን በየጊዜው በየሳምንት ሁለት ጊዜ ኦፕሬሽን እንወጣለን። ይሄን የሚፈጽሙ ተጠንቶ ኦፕሬሽን እንወጣለን። በዚህ መሰረት በዚህ ብቻ በእኛ ብቻ 154 መዝገቦች የተደራጀበትና 309 ተከሳሽ ተጠርጣሪዎች የተያዙበት ነው። 309 ተጠርጣሪዎች የተያዙት እንግዲህ ከዚህ ውስጥ ወደ 309 ውስጥ 153ቱ ውሳኔ አግኝቷል ያለ ግብይት። ለምን የመዝግቡ አጠቃላይ ውሳኔ ያገኘበት ምክንያት ያለ ደረሰኝ ከሆነ ማስረጃ አለ ምን አለ ወዳውኑ ነው የምናቀርባቸው። ደረሰኝ ባለመቁረጥ ከህግና ደንብ ውጪ የንግድ ስራ የሚተገብሩ ነጋዴዎችን ለመከላከል የባለድርሻ አካላት በጋራ የሚያደርጉት እንቅስቃሴ የማይተካ ሚና ይኖረዋል። በመሆኑም እነዚህ አካላት በትብብር የሚያከናውኗቸው ተግባራት ውጤት እያመጡ ነው ተብሏል። አንደኛ ገቢ ነው። የገቢ ሰራተኞች አሉ፣ ደንብ አለ። እንግዲህ ኮንትሮባንድ ጋራም ተያይዞ እዛ ላይ ኢንቴሊጀንስ ያላቸው እነሱም የሚረዱን አለ። ሌላ ደግሞ የክፍለ ከተማ ፖሊስ አለ። ከነዚህ ጋራ በቁርኝት ነው እስካሁን ድረስ እየሰራን ያለ ነው። እነሱ ጋራ ስለሰራ ነው ውጤቱ ጥሩ ውጤት ላይ የደረስ ነው ማለት ነው። ይሄ ሲባል ግን ሙሉ በሙሉ ተሰርቷል ማለት አይቻልም። ምክንያቱም ህብረተሰቡ የሚያየው ነው። አንደኛ ችግር ፈጣሪው ግለሰብ ብቻ አይደለም፣ ራሱ ተጠቃሚ ነው። እንዴት በለኝ፣ ተጠቃሚ ራሱ ከተጠቀመ በኋላ ደረሰኝ አምጣ ማለት አልተለመደም፣ በእኛ ሀገር በብዛት አልተለመደም። ይሄ ነገር ለሀገሪቱ ኢኮኖሚ ግብዓት እንደሚሆንና እንደሚጠቅም ግንዛቤ የላቸውም አንዳንድ ሰዎች። አንድና ባለድርሻ አካል ጋር በጥሩ ሁኔታ እየሰራ ነው ያለ ነው። በተለይ ከአዲስ አበባ ፖሊስ፣ ከፌዴራል ፖሊስ፣ ከአቃቤ ህግ፣ ከንግድ ቢሮ በአጠቃላይ የሚመለከታቸው አካላት ጋር ተቀናጅቶ መስራት ላይ በጣም አስፈላጊና የግድም ነው። አስፈላጊ ብቻ ሳይሆን የግድ ነው። በቃ ሳትቀናጅ የምትሰራው ስራ አይኖርም። ምክንያቱም የአዲስ አበባ ፖሊስ ኮሚሽንና የእኛን እንኳን ወስደን ብናየው ስራው በጋራ የሚሰራ ነው። መጀመሪያ በጋራ የሚሰራ ስራ ነው። ስራው ከተሰራ በኋላ ደግሞ የምርመራውን ስራ የሚሰራው የአዲስ አበባ ፖሊስ ነው። ስለዚህ ከነዚህ አካላት ጋር በተለይ በየጊዜው ከአመራሮች ጋር የመነጋገር የስራ አቅጣጫ አስቀምጠው የመሄድ ስራዎች አሉ። ጥሩ ግንኙነትም አለን ብለን እናስባለን። ሁለተኛ በበጀት ዓመቱ መጀመሪያም የስምምነት ሰነድ ተፈራርመናል።
ያለ ደረሰኝ ግብይትን በመቀነስ ሀገር ማግኘት ያለባትን ገቢ እንድታገኝና ማህበረሰቡ ባለድርሻ አካላት በሚያደርጉት የቁጥጥርና የክትትል እንቅስቃሴ ከዚህ ቀደም የሚያደርገውን ድጋፍ አጠናክሮ ሊቀጥል ይገባል እያል ፕሮግራማችንን በተከታዮቹ መልእክት አበቃን። ያለ ደረሰኝ የሚፈጸሙ ግብይቶች የሚያስከትሉ ጉዳቶች በርካታ ስለሆኑ በግብር ከፋዩ ላይ የገንዘብ፣ የጊዜ አጠቃላይ የሞራል ውድቀትም ስለሚያስከትሉ ቅጣቶቹ ግብር ከፋዩ ከመሰል ድርጊት ተቆጥቦ ህግንና ህግን ብቻ መሰረት አድርጎ እንዲሰራ የሚል መልእክት ነው ያለኝ። አንደኛ ግብር እንደዚህ ያለደረሰኝ የሚሸጡ ላይ ውሳኔ ወዳውኑ መተላለፍ መቻል አለበት፣ በአቃቢ ግን በፍርድ ቤት ማለት ነው። ሁለተኛ ህብረተሰቡ ቅድም እንደገለጽኩት ይሄ መንግስት የሚጠቅምና ህብረተሰቡ ኢኮኖሚ ያገሪቱ ኢኮኖሚ ስለሆነ ደረሰኙ መቀበል አለበት። ሻይ ለምን አይጠጣም? ምግብ ለምን አይመላም? ያውን ላይ ደረሰኝ ስጠኝ ብሎ ደረሰኙ መቀበል መቻል አለበት። በሶስተኛ ደረጃ ነጋዴዎች ደግሞ ይሄ ግብር ለሀገሪቱ ኢኮኖሚ ከፍተኛ መሆኑን አውቆ ለራሱ ጥቅም ብቻ ሳይሆን ለህብረተሰቡ ለሀገሪቱ ጥቅም አስቦ ደረሰኙን መስጠት መቻል አለበትና በዚህ ደረጃ ሁላችን ትኩረት አድርገው መስራት መቻል አለብን የሚል ነገር ነው ማስተላልፎ። ተመልካቾቻችን ከፕሮግራሙ በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። በደረሰኝ ግብይት መፈጸም ዞሮ ዞሮ ጥቅሙ ለራስ ነውና ሁላችንም ኃላፊነታችንን በአግባቡ ልንወጣ ይገባል እንላለን። አሁን የዜና ሰዓት ላይ ደርሰናል። ዜናዎቹን ኢንስፔክተር ተዘራ አብሽር ወደናንተ ያደርሳል። እሱን ተከታትለን እንመለስ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስ አጋር ሆንኩኝ ከህዝቦ ብቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ዜናዎቹን እየመራው ኢንስፔክተር ተዘራ አብሽር አብሬያችሁ ቆያለሁ። አብራችሁን ቆዩ። የአዲስ አበባ ፖሊስ አመራርና አባላት በከተማ ደረጃ በአንድ ጀንበር 4 ሚሊዮን ችግኞችን ለመትከል በተያዘው መርሃ ግብር ላይ በመሳተፍ አረንጓዴ አሻራቸውን አኑረዋል። ዋና ሳጅን ዘላለም አበበ ተጨማሪ ዘገባ አለው። የአዲስ አበባ ፖሊስ በሁሉም ክፍለ ከተሞች ከሌሎች አካላት ጋር በመቀናጀት የችግኝ ተከላ ፕሮግራም ነሐሴ 12 ቀን 2014 ዓ.ም አካሂዷል። በዕለቱም በኮልፌ የማሰልጠኛ ቅጥር ግቢ ውስጥ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋውና የወንጀልና ትራፊክ አደጋ ምርመራ ዘርፍ ምክትል ኮሚሽነር አሰነጋሽ ከ11ም ክፍለ ከተሞች የተውጣጡ የፖሊስና የደንብ ማስከበር አገልግሎት ጽፈት ቤት አመራርና አባላት በመርሃ ግብሩ ላይ ተሳትፈዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ባስተላለፉት መልእክት ፖሊስ ሕግን የማስከበርና የከተማችንን ሰላምና ደህንነት የማስጠበቅ ዋና ተግባሩ ቢሆንም ከስራው ጎን ለጎን በተለያዩ የልማት እንቅስቃሴዎች ላይ በመሳተፍ የራሱን አሻራ እያኖረ እንደሚገኝ ገልጸው ከዚህ በፊት የተተከሉ ችግኞችን የፖሊስ አመራሩና አባሉ ትኩረት ሰጥተው በመንከባከባቸው ለከተማዋም ሆነ ለማሰልጠኛ ግቢው ውበትና ድምቀት መሆናቸውን አክለው ተናግረዋል። አዲስ አበባ ከተማ 4 ሚሊዮን ችግኝ የማኖር መርሃ ግብር ነው ዛሬ የማጠቃለያና የመዝጊያ ነው። ስለዚህ በዚህ መርሃ ግብር አረንጓዴ አሻራ የማኖር መርሃ ግብር ይህን ለትውልድ የማሳረፍ ፕሮግራም አካል ሆነን ተገኝተን እንግዲህ በደመቀ ሁኔታ የዚህ ታሪክ አካል ሆነናል። በዚህ መሰረት እንግዲህ ሁላችሁም እንደምታዩት ከኋላ ያለው የዛሬ 3 ዓመት አረንጓዴ አሻራ የማኖር መርሃ ግብር በክቡር ጠቅላይ ሚኒስትራችን ሲጀመር እዚህ ያኖር ነው። በዚህ ደረጃ ጸድቀው በዚህ ደረጃ የደረሱበት ነው። ስለዚህ አንዱ ለትውልድ አሻራ እናኖራለን ስንል በተግባርም ከተልእኳችን ባሻገር ሀገራችንን እናልብሳት አዲስ አበባን እናልብሳት በሚለው መርሃ ግብር ተሳትፈናል ማለት ነው። የወንጀልና ትራፊክ አደጋ ምርመራ ዘርፍ ምክትል ኮሚሽነር አሰነጋሽ በበኩላቸው በአረንጓዴ የተሸፈነች ሀገርን ለትውልድ ለማስረከብ ፖሊስም ሕግን ከማስከበር ባሻገር የአረንጓዴ አሻራውን እያኖረ ይገኛል ካሉ በኋላ የተተከሉ ችግኞች በተገቢው ሁኔታ እንዲያድጉ ፖሊስ አስፈላጊውን ጥበቃ ያደርጋል ብለዋል። በአረንጓዴ የተሸፈነችና ውብ አገር ለትውልድ የማስረከቡን የመንግስታችን ራዕይ
የማሳካት ስራ ላይ በመስራት እንገኛለን። ፖሊስ ሁሉም ቦታ አለ። ሁሉም ቦታ ስለሚሰማራ በሚሰማራበት ቦታ ሁሉ እነዚህ የተተከሉ ችግኞች እንክብካቤ እንዲያገኙ እንዲጸርቁ ሁሉም ሰው እንዲጠብቃቸው እና በተፈለገው ደረጃ ላይ እንዲደርሱ የማድረግ ስራ መስራት አለበት። ይሄንን እየሰራም ነው። ከዚህ በኋላም ተጠናክሮ ይቀጥላል የሚል እምነት አለኝ። በችግኝ ተከላ ፕሮግራሙ ላይ የተሳተፉት የአዲስ አበባ ፖሊስ አመራርና አባላት የተሰጣቸውን ህግን የማስከበር ኃላፊነት በብቃት ከመወጣት በተጨማሪ እንደ ማንኛውም ዜጋ በመሳተፍ የአረንጓዴ አሻራቸውን በማኖራቸው ትልቅ ደስታ እንደፈጠረባቸው ገልጸዋል። በጣም ነው ደስ የሚለው። ይህን የምታየውን እዚህ ደረጃ ያደረሰ ፖሊስ ነው። ስለዚህ ፖሊሶቻችን በዚህ አጋጣሚ ሊመሰገኑ ይገባቸዋል። ይህን በማድረጋችን እኛ ደግሞ አገራችንን እንደጠበቅን አድርገን የሀገራችን ለም አፈር እንደጠበቅን አድርገን ነው የምንወስደው። ያ ስሜት ነው እኔ ውስጥ ያለው ማለት ነው። ህዝባችን ያለው ስሜት አሁን ህዳሴው ግድብ ሶስተኛው ሲሞላ በደስታ ያላለቀሰ ሰው አለ? በደስታ ማለት ነው። ሁላችንም እንደተደሰት ነው። እሱ ረጅም እድሜ እንዲኖር ደግሞ አረንጓዴ አሻራው በጣም ጠቃሚ ነው። እንደ ግለሰብ እንደ ተቋም ምናምን የሚታይ ነገር አለ። የመጣው እንደ ሀገራዊ ግዳጅ እስከሆነ ድረስ ይህን ሀገራዊ ግዳጅ ደግሞ እኛንም እንደ ፖሊስ እንደ ወታደር አባልም ሆነን እንደ ፖሊስም እንደ ግለሰብም ካለብን አደራ አንጻር ይህንን ግዳጅ በሚገባ ለመወጣት ዝግጁ ነን ማለት ነው። አዲስ የህግ ማስከበር እይታ አዲስ ሀገራዊ ምርታ በሚል መሪ ቃል ለፖሊስ አመራርና አባላት እየተሰጠ የሚገኘው ስልጠና ከህብረተሰቡ ጋር ተግባብቶ በቅንጅት ለመስራት አቅም የሚፈጥር መሆኑ ተገለጸ። ኮንስታብል አለም ልጅ አለም ተጨማሪ ዘገባ አለው። ማህበረሰቡ ከዚህ በፊት ስለ ፖሊስ የነበረው አመለካከት ተቀይሮ ለጸጥታ አካላት ስራ አጋዥ በመሆን ከጸጥታ አካላት ጋር ተቀናጅቶ በመስራቱ አመርቂ ውጤት እያስመዘገበ መሆኑን ያነጋገርናቸው የልደታ ክፍለ ከተማ ነዋሪዎች ተናገሩ። በእውነቱ ከዚህ በፊት ከነበረው የማህበረሰቡ ለፖሊስ የነበረው አመለካከት አሁን ኮምፕሊትሊ ተቀይሮ በተለይ ይሄ ማህበረሰብ አቀፍ ፖሊስ ኮሚኒቲ ከተቋቋመ በኋላ በራሱ ገንዘብ የቅጥር ጥበቃ ቀጥሮ ሁሉን ነገር እንትን አድርጎ ከፖሊስ ጋር እየተባበረ ሰላሙን እያስጠበቀ ይገኛል። በእያንዳንዱ ፖሊሶች በተደወለላቸው ሰዓት በየአድራሻው ይመጣሉ። ፖሊስ ለእኛ በጣም ልዩ ክብር ያለው ቦታ አለ። ፖሊስ የተለያየ አንዳንድ ነገሮችም ቢሆን እያንዳንዱ ትንሽም ትልቅም ቢሆኑ መረጃ አይንቅ። እያንዳንዱ ቦታ ላይ በእያንዳንዱ ቦታ ድርጊት የሚያደርግ ለእያንዳንዱ ቦታ አንዳንድ መረጃ ሲሰጥ ያን ነገር አጣርቶ ነው የሚለቅ። በልደታ ክፍለ ከተማ እየተሰጠ በሚገኘው ስልጠና ላይ ተሳታፊ የነበሩ የፖሊስ አመራርና አባላት ስልጠናው ለፖሊስ አባላቱ ትልቅ አቅም የሚፈጥር መሆኑን ተናግረዋል። ስልጠናው የአባልንና የአመራርን አቅም የሚያሳድግና ስራውን በአግባቡ እንዲሰራ ማህበረሰቡም ልክ በዚህ በሰለጠነው ልክ ማህበረሰቡን ካገለገልን ማህበረሰቡም የሚረካበት ነው። ለምሳሌ ተግባቦት ወይም ኮሚኒኬሽን የሚል ትምህርት አለ። ከቤተሰብ ከቤተሰብ ጋር፣ ማህበረሰብ ከማህበረሰብ ጋር፣ ሀገር እንደ ሀገርም ከህዝብ ከመንግስት ጋር በአግባቡ የሚግባባ ከሆነ አሁን እየተነሱ ያሉ ያላስፈላጊ ነገሮች ራሳቸው ወደ ጥሩ ነገር ይመጣሉና ስልጠናው እጅግ በጣም ደስ የሚል እንደውም ይበል ይቀጥል ተከታታይነት ሊኖረው ይገባል። ይሄን ያህል መዘግየትም የለበትምና የአስር ዓመት እቅድ አንድ ጊዜ አዋይቶ ወይም ደግሞ አሰልጥኖ ማቋረጥ ብቻ ሳይሆን ተከታታይነት ሊኖረው ይገባል የሚል ሀሳብ ነው ያለኝ። መሰረታዊ እሴቶቻችንን እንዴት አድርገን አጎልብተን መያዝ እንዳለብን ሰው በአሁኑ ሰዓት አዲስ አበባ ያለችበት ደረጃ በጣም ቴክኖሎጂ የተላበሰ ስራ መስራት እንደሚጠበቅብን ሙያዊ ክህሎት ያለው ሙያዊ ብቃት ያለው ሰራዊት ማፍራት እንዳለብን ብዙ ግንዛቤ የወሰድንበት ስልጠና ነው። የከተማዋ ሰላምና ጸጥታ ለማስከበር ህብረተሰቡ ከፖሊስ ጋር ያለውን ቅንጅት አጠናክሮ መስራት እንደሚገባ ኢንስፔክተር ጤና ይለማና ረዳት ኢንስፔክተር ታመነ መገርሳ ተናግረዋል። በቦሌ ክፍለ ከተማ የመሰረተ ልማት ስርቆት ሲፈጽሙ የነበሩ አምስት ተጠርጣሪዎችን በቁጥጥር ስር በመዋል ምርመራ እየተጣራ መሆኑ ተገለጸ። ሳጅን አዳነ ደስታ ተጨማሪ ዘገባ አለው። የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ዋና ሳጅን አለምነሽ አለማየሁ እንደተናገሩት ተጠርጣሪዎቹ የጥበቃ ሰራተኛ ሲሆኑ በክፍለ ከተማው ወረዳ 11 ሰፈራ አካባቢ ነሐሴ 5 2014 ዓ.ም ከንጋቱ 12 ሰዓት በዋና ፍሳሽ ግቢ ውስጥ ተቀምጦ የነበረ የኤሌክትሪክ ገመድ ይሰርቃሉ። ግለሰቦቹ ንብረቱን በሰሌዳ ቁጥር ኮድ 153417 አማ በሆነ ባጃጅ ነው በመሄድ ላይ እያሉ በህብረተሰቡ ትብብር ሊያዙ መቻላቸው መርማሪዋ ገልጸዋል። ሌሎች ሶስት ተጠርጣሪዎችም ለነዋሪው አገልግሎት በመስጠት ላይ የነበሩ ሶስት ፊዞችን በመንቀል ይሰርቁ ቁት ወንጀል ሲፈጽሙ ከነ ኤግዚቢቱ በቁጥጥር ስር ውለዋል። በአጠቃላይ በእነዚህ ሶስት ቦታ ላይ የተፈጸሙ ወንጀሎችን በተመለከተ ወደ አምስት ተጠርጣሪዎች ተይዞ ምርመራውን በማጣራት ላይ ነው የምንገኘው። ይሄ ደግሞ
ሊመጣ የሚቻለ ህብረተሰቡ በሰጠው ተቆማና ህብረተሰቡ በሰጠው ድጋፍ መሰረት የተያዙ ናቸው። የኢትዮጵያ ኤሌክትሪክ ኃይል አገልግሎት የምስራቅ ዲስትሪክት የህግ ባለሙያ የሆኑት ወይዘሪት ውብነሽ ሽመልስ በተቋም ንብረት ላይ ከሚፈጸሙ ስርቆቶች የተነሳ ለከፍተኛ ኪሳራ የተዳረገ በመሆኑ በዚህም የሀገርን ሀብት እየባከነ ነው ብለዋል። በጣም ብዙ መሰረተ ልማት ነው እየወደመ ያለው። አሁን ለምሳሌ ፊውዝ ነው የተነቀለው። እርግጥ ይሄ የሚተከል ነገር ነው፣ ችግር ላይ ኖሮ ይችላል። ግን ህብረተሰቡ መጠቀም ያለበትን በሰዓት ኃይል እየተጠቀመም አይደለም። ይሄንንም ጠቁሞ ያስያዘ ህብረተሰቡ ነው። በእርግጥ ደስ የሚለው እሱ ነውና በጣም ብዙ ጉዳቶች ናቸው ብቻ እየደረሱ ያሉት። እንደምትሰሙት የባቡሩ አገልግሎት ላይ የሚቆረጡ መብራቶች አሉ፣ ብዙ ናቸው እየደረሱ ያሉት ማለት ነው። በቲቪ ሁሉም ስለማይቀርቡ ነው እንጂ በየጊዜው ማለት ነው። ማህበረሰቡ በየአካባቢው ያለውን መሰረተ ልማት ሊጠብቀውና ማንኛውንም የሚያጠራጥር ነገር ለተቋሙና በአቅራቢያው ለሚገኙ የጸጥታ አካላት መረጃ ሊሰጥ ይገባል ሲሉ ዋና ሳጅን አለምነሽ አለማየሁና ወይዘሪት ውብነሽ ሽመልስ አሳስበዋል። ከ300,000 ብር በላይ ግምት ያላቸውን የተለያዩ አልባሳቶችን የሰረቁ ሁለት ግለሰቦች በጽኑ እስራት እንዲቀጡ የተወሰነባቸው መሆኑ ተገለጸ። ዋና ሳጅን ዘላለም አበበ ተጨማሪ አለው። ተከሳሾቹ ፍቅሩ አዱኛና ያብባሉ እንዲፍራው ሲሆኑ በቁጥጥር ስር የዋሉት ሐምሌ 17 ቀን 2014 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ክልል ልዩ ቦታው ቤተል አደባባይ ከሚገኝ አንድ የልብስ መሸጫ ሱቅ ውስጥ ነው። ግለሰቦቹ ለዚህ ወንጀል ተግባር መፈጸሚያነት ያዘጋጁትን ባለ 30 ሊትር ጀሪካን ከስር በመቅደድና እንዳይነቀባቸው ክዳን በማበጀት የሱቁን ሰራተኛ ወተት አከፋፋዮች ነን ብለው ከተዋወቁት በኋላ ሸሚዝና ሱሪ የሚገዙ መስለው በተደጋጋሚ ጊዜ በጀሪካን ውስጥ እየደበቁ ሲወጡ የሚያሳይ የደህንነት ካሜራ በተመለከተበት ጊዜ በፍጥነት ለፖሊስ ሪፖርት አድርጎ እንዴት ሊያዙ እንደቻሉ ለማህበራዊ ህይወቱ ስንል የፊት ገጽታውን የማናሳያችሁና ስሙን የማንገልጽላችሁ ሱቅ ውስጥ ተቀጥሮ የሚሰራው ወጣት አስረድቷል። የመጀመሪያ ሱሪ የጠየቀ ነው ይሄ ነገር የጠየቀን ከስተመር ቀስ ብሎ በዘጠነው ሱሪ ያን ነገር ከላይ ሸፈን አድርጎ ወደ መልበሻ ክፍል ይገባል። መልበሻ ክፍል ከገባ በኋላ መጀመሪያ አስቀድሞ አስተካክሎ ጠጋ አድርጎ ባስቀመጠው ጀሪካን ስቦ በማስገባት ወደ ጀሪካን ውስጥ እቃ በማስገባት ያን እቃ ጀሪካኗን ቀስ ብሎ ይገፋታል። ጀሪካኑ ያው ፖሊሶቹም እንዳዩት ከሆነ ከስር ቀዶ ሆኖ ነው የተገኘው። ያው እቃ ሲጎልብን እቃው ቆጥረን ምናምን ደርሰን ከዛ ካሜራ ቼክ አድርገን ልንይዛቸውና በመጨረሻ እነሱ መሆናቸውን ካወቅን በኋላ ከፖሊሶች ጋር በመነጋገር እጅ ከፍንጅ ለመያዝ እኔም በነበርኩበት ጓደኞቼም በነበሩበት ያን ድርጊት ሲያደርጉ ባላየ በማለፍ ከዛ እጅ ከፍንጅ ልንይዛቸው ችለናል። የቤተል አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ሳጅን ይሁን ጥላሁን ተከሳሾቹ በቁጥጥር ስር ከዋሉበት ቀን ጀምሮ አስፈላጊውን ምርመራ በማካሄድ የክፍሉ አቃቢ ሕግ ክስ እንደመሰረተባቸው ገልጸው በገበያ ማዕከላት ውስጥ የደህንነት ካሜራ መኖራቸው የፖሊስ ስራን በማገዝና ወንጀለኞችን በቀላሉ ለመያዝ ከፍተኛ አስተዋጽኦ እንዳላቸው ተናግረዋል። እንዳጠቃላይ የደህንነት ካሜራው ባይኖር ኖሮ ለምርመራ ስራችን እጅግ ውስብስብና አድካሚ ሊያደርግብን ይችል ነበር። ከመጀመሪያውም ተጠርጣሪዎቹን ለማለየትም ለመያዝም አይቻልም ነበረ። ምክንያቱም ብዙ ከስተመር ነው እዛ ውስጥ የሚገባ፣ እነሱም ከሌ ብለው ለመለየት ይቸገሩ ነበረ። የግል ተበዳዮችም የጀሪካውን ሁኔታ ተጠርጣሪዎች እንዴት ይዘውት ይገቡ እንደነበረ እንዴት አድርገው እንዳስገቡት በግልጽ ሊያሳየን የቻለ የደህንነት ካሜራው ስለሆነ የደህንነት ካሜራው ለእኛ ወሳኝ ነበር፣ ወሳኝ ሚና ተጫውቷል የሚል እምነት ነው ያለ። በተለያዩ የስርቆት ወንጀሎች ላይ የሚገኙ ግለሰቦችን በተመለከተ በወንጀል ህጉ ላይ እስከ 5 ዓመት ጽኑ እስራትና ተደራራቢ ወንጀል ከሆነ ደግሞ ከዚያም በላይ እንደሚያስቀጣ የገለጹት በፍትህ ሚኒስቴር የኮልፌ ቀራኒዮ ምድብ ጽህፈት ቤት አቃቢ ህግ የሆኑት አቶ አለሙ ተድላ ሲሆኑ የተከሳሾቹን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ ችሎት ሐምሌ 21 ቀን 2014 ዓ.ም በዋለው ችሎት እያንዳንዳቸው በ6 ዓመት ከ6 ወር ጽኑ እስራት እንዲቀጡ ተወስኖባቸዋል ብለዋል። በደህንነት ካሜራ የተቀረጸውን የሲዲ ማስረጃ አስደግፈን 4 ተደራራቢ ክሶችን ክስ መስርተን በተፋጠነ ችሎት አቅርበን ግለሰቦች ሁለቱም ግለሰቦቹ የፈጸሙትን የወንጀል ድርጊት በዝርዝር በማመናቸው ፍርድ ቤቱ በአመት መሰረት የጥፋተኝነት ውሳኔ ሰጥቶ ጽኑ እስራት እንዲቀጡ ውሳኔ አስተላልፏል ማለት ነው። አንድ ወንጀል ተፈጽሞ ማስረጃ በአግባቡ ከሌለ አጥፊዎቹን ለሕግ ማቅረብ አይቻልም። ስለዚህ ምስክሮቹም የፍትህ አይንና ጆሮ መሆናቸውን ተገንዝበው ሁሉም ማህበረሰብ ወንጀል ሲፈጸም ሆነ ወንጀል ከተፈጸመ በኋላ ማስረጃ በመስጠት ተባባሪ ለፍትህ ተቋማት ተባባሪ እንዲሆን ነው መልእክት እናስተላልፍ። በሌሊቱ ክፍለ ጊዜ የመኖሪያ ቤት በር በመስበር የስርቆት ወንጀል የፈጸሙ 5 ተጠርጣሪዎች በፖሊስ ቁጥጥር ስር ውለው ጉዳያቸው እየተጣራ እንደሚገኝ ተገለጸ። ኮንስታብል መልካሙ ዜና ዝርዝር አለው።
የቤተሰብ ሮ ስርቆቱ የተፈጸመው ሐምሌ 28 ቀን 2014 ዓ.ም ተመረተ በሌሊቱ ክፍለ ጊዜ ሲሆን በጉለሌ ክፍለ ከተማ ወረዳ 3 ቀበሌ 19 ተብሎ ከመጣራው አካባቢ ነው። ተጠርጣሪዎችን በቅርብ የሚያውቋቸው የቀን ሰራተኞች እንደነበሩ ያስረዱት የግል ተበዳይ 10 አለቃ ጸጋዬ ሳሉ ወደ ስራ በወጡበት አጋጣሚ ግለሰቦቹ በርገን ጥለው በመግባት የተለያዩ አልባሳትን ገንዘብና ፍራሽ እንደወሰዱባቸው ገልጸዋል። ተበቃ ድረ ጧት አንድ ሰዓት ተኩል ላይ ሲመጣ ነው ቤት ተዘብራርቆ ያገኘውት። ፍራሽም ሳይ ፍራሽ የለም፣ ምንም ነገር የለም። ደንግጨውጭ ወጥቼ ቆሜ ሄቴ ጋር የተነጋገርኩ ይያለው ፖሊሶቹን ይዘው ልንመጡ ጊዜ ርስታቸው በነሱ ኃይል ሁኔታዎች ተይዟል። በጉለሌ ክፍለ ከተማ ፖሊስ መምሪያ በመነን አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን ፈጠነ ዮሐንስ ተጠርጣሪዎች ወንጀሉን ከፈጸሙ በኋላ አብረዋቸው በአንድ ቤት ተከራይተው የነበሩት ጓደኞቻቸው ድርጊቱን በመቃወም ለፖሊስ ማመልከታቸውን በመጠቆም አምስቱን ተጠርጣሪዎች ከተወሰዱ ንብረቶች ጋር በቁጥጥር ስር አውለው ምርመራ የማስፋት ስራን እያከናወኑ እንደሆነ አብራርተዋል። ሰባት ተከራይተው የኖሩ ከሰባቱ ሁለቱ እዛ ውስጥ እንዲተኙ ያደርጓቸዋል። አምስቱ ተጠርጣሪዎች እዚህ ተይዘው ነው የመጡት ጣቢያችን። ከአምስቱ ተጠርጣሪዎች አንዱ ኮንስትራክሽንና ከሚሰራ ሰው ጋር የቀን ስራ ነው የሚሰራው። ነገር ግን ከአምስቱ አንደኛው ተጠርጣሪ ኮንስትራክሽን የቀን ስራ እየሰራ እያለ የዛን የኮንስትራክሽን ሰራተኛ የሚሰራውን ሰውዬ መውጫና መግቢያ ሰዓት ስለሚያውቀው ከነዛ ቤት ውስጥ እንግዲህ እነዚህ አምስት ተጠርጣሪዎች ሁለቱን ተጠርጣሪዎች ቤት ውስጥ ታስተኙ በኋላ እንዲያትናገሩ ብትናገሩ እናንተን እኛ በጩሜ እንወጋችኋለን ብለው በማስፈራራት እነዛ ሁለቱ ሰዎች ደግሞ ለሽሮ ሜዳ ፖሊስ ጣቢያ ስልክ ደውለው እንደዚህ ያለ ነገር እየተከሰተ ነውና ምናምን በሚልባቸው ሰዓት ይህን ነገር እነዚህ አምስቱ ተጠርጣሪዎች ከግል ተበዳይ ቤት ፍራሽ፣ ቴፕ፣ የተለያዩ አልባሳት ከነሻንጣው ይዘው በመምጣት ሰባቱ ከሚኖሩበት ቤት ውስጥ ከተኙት ሁለት ልጆች ጋር ሲያዋቸው እንዳትናገሩ ብለው በሚጠረጥሩበት ሰዓት እነዛ ግን ሁለት ልጆች ከሽሮ ሜዳ ፖሊስ ጣቢያ ስልክ ተቀብለው ፖሊሶች መጥተው በአካል እንዲያዙ አድርገዋል። ጨለማን ተገን በማድረግ መጋዘን ሰብረው የስርቆት ወንጀል የፈጸሙ 3 ግለሰቦች በአምስት ዓመት ጽኑ እስራት መቀጣታቸውን የአትክልት ተራ አካባቢ ፖሊስ ጣቢያ ገለጸ። ኮንስታብል ፍጹም በቀለ ዝርዝር አለው። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 2 ልዩ ቦታው ሀብተ ጊዮርጊስ አካባቢ ነው። ተጠርጣሪዎቹ ጨለማንና ዝናብን ተገን በማድረግ ከአንድ የግለሰብ መጋዘን ውስጥ 4 ፍራሽና 6 የሶፋ መቀመጫ ስፖንጅ በመስረቅ ከተሰወሩ በኋላ ፖሊስ ባደረገው ብርቱ ክትትል በቁጥጥር ስር ውለው አስፈላጊው ምርመራ ከተጣራባቸው በኋላ ነሐሴ 5 ቀን 2014 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ 3ኛ ወንጀል ችሎት ቀርበው በእስራት እንዲቀጡ መወሰኑን የአትክልት ተራ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ዮሐንስ ወልዴ ገልጸዋል። በፌሮ ብረት መጋዘኑን ጎርጉረው ገብተው የ111,000 ብር የሚገመት ፍራሽና የትራስ ልብሶች እንዲሁም ደግሞ የመኪና መስፊያ አናት ይዘው ጧት ከተሰወሩ በኋላ እኛም ተጠርጣሪውን ከያዝነው በኋላ ምርመራችንን አጣርተን በቀን 05/11/2014 ዓ.ም በአራዳ የመጀመሪያ ደረጃ ፍርድ ቤት አራዳ 3ኛ ምድብ ችሎት ፈጣን ችሎት ቀርበው ተጠርጣሪዎች አምስት ዓመት ጽኑ እስራት የተወሰነባቸው መሆኑን እንገልጻለን ማለት ነው። የግል ተበዳይ የሆኑት አቶ አስናቀ ተስፋዬ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት ፖሊስ ንብረታቸው እንዲመለስላቸውና ወንጀለኛው ለሕግ እንዲቀርብ በመደረጉ መደሰታቸውን ገልጸዋል። ሰው ጠቁሞኝ ሄጄ እቃውን አየሁት። ተወስዶበት የተወሰነ ግማሹን እቃ አየሁና ያንን እቃ እዛ ሌላ ሰው አስጠበቅኩትና ፖሊስ ጣቢያ መጥቼ እዚሁ ፖሊስ ጣቢያ ስናገር በዛው 4 ፍራሽና 650/50 መቀመጫ እና ይህንን እቃ አገኘ ነው ቁጥጥር ስራ ውለው ይህንን ወደዚህ ያመጡልን እና ያንን እቃ የያዘ ሰውም አብሮ ተይዞ መጣና እዚህ እንትን ቀረበ ፖሊስ ጣቢያ ቀረበ። ያንን ሰውዬ ስጠይቁት ያው ይህንን እቃ ገዝቻለሁ በማለት ሌሎቹን የገዛቸው ሰዎች ባለማወቁ እነዛ ሰዎች ክትትል አደረጉለት። ፖሊሶች ክትትል በማድረጉ ሌሎቹን ተጠርጣሪዎችን አንዱን ተጠርጣሪ እዛ አካባቢ ሲኖር የነበረ እና አንዳንድ እዛ ውስጥ ቆፍሬ አንዳንድ ነገር ስራ ሰራለሁ በሚል እዛ አካባቢ ምኖር የነበረ ተጠርጣሪ ያዙት። እሱን አምጥቶት ያ ተጠርጣሪ መጥቶ ያው ፍንጭ ሰጠን። በእነሱ ክትትል የተነሳ ሁለት ሰዎች ይዞ ፖሊሶች ቶሎ ክትትል በማድረጉ ወደ ፍርድ ቤት ቀረቡ።
የተቋማት ጥበቃዎች በክረምት ወቅት በከፍተኛ ኃላፊነት አካባቢያቸውን ሊጠብቁ እንደሚገባም መልእክት ተላልፏል። ጥበቃ ስራ ሲሰራ በፊት ለፊት ብቻ ሳይሆን የወንጀል ሰዓቶችን በመለየት በመንቀሳቀስ ቦታው ደግሞ የተፈጸመበት ቦታ ወንዝ ስር ነው። ወንዝ ስር ሆኖ ያው ግንብ ነው ተብሎ ደግሞ በዚያ ሰው ይገባል ወይም ደግሞ ወንጀለኛ ይገባል ተብሎ አለመገመቶች ነገሮች አሉ። ስለዚህ ይህንን ነገሮች ግምት ውስጥ በማስገባት እንቅስቃሴ እያደረጉ በንቃት ጥበቃቸውን እንዲያከናውኑ ዘበኞች ዝናብም ቢሆን ምንም ቢሆን ያለውን ነገር በአንድ በኩል ብቻ መጠበቅ ሳይሆን ግንብም ቢሆን ራሱ በጀርባ በኩል ዞሩ እንዲከታተሉ ነገሮቹ ንብረቱን በትክክል እንደዚህ እንዲጠበቅ ነው እና የክፍተት የዘበኛ ክፍተት የነበረው ይሄ ነው። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር ከትራፊክ ማኔጅመንት ኤጀንሲ ጋር በመሆን ለቡና ኃይሌ ጋርመንት አካባቢ ከሚንቀሳቀሱ የሞተር ብስክሌት አሽከርካሪዎች ጋር የትራፊክ አደጋና የቅሚያ ወንጀሎችን ለመቀነስ ውይይት አድርገዋል። ምክትል ሳጅን ደጀኔ ውልፋታ ዘግቦታል። ምክትል ሳጅን ኤርሚያስ ዘውዴ ዝርዝሩን ያቀርበዋል። ናሴ 7 ቀን 2014 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ወጣት መሰብሰቢያ አዳራሽ በተካሄደው ውይይት ላይ የትራፊክ ማኔጅመንት ኤጀንሲና የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር አመራሮች በተገኙበት በስፋት ለቡና ኃይሌ ጋርመንት አካባቢ ለሚንቀሳቀሱ የሞተር አሽከርካሪዎች የግንዛቤ ማስጨበጫ ትምህርቶችን ሰጥተዋል። የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ የትምህርት ስልጠናና አቅም ግንባታ ቡድን መሪ የሆኑት አቶ ዘውዱ ወልደ ዮሐንስ እንደተናገሩት የሞተር አሽከርካሪዎችን ስነ ምግባር በማሳደግ የትራፊክ አደጋ እንዳያደርሱና ሌሎች ወንጀሎች ውስጥ እንዳይሳተፉ ለማስቻል የግንዛቤ ትምህርቶች ላይ አጠናክረን እየሰራን ነው ብለዋል። ብዙ ጊዜ የሞተር ሳይክል አሽከርካሪዎች ሲባሉ ስማቸው በተለይም ይሄ የግል አገልግሎት የሚሰጡት ማለት ነው ስማቸው በጥሩ ሁኔታ ሲነሳ እናስተውልም ነበረ። ከቅርብ ጊዜ ወዲህ ግን በማህበር እንዲደራጁ እንዲተሳሰቡ፣ ሁለተኛም ደግሞ አድራሻቸው እንዲታወቅ በመደረጉ ያ ነገር እየተቀረፈ ነው ያለው። በንፋስ ስልክ ላፍቶ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር የህብረተሰብ ግንዛቤ ማሳደግ ማስተባበሪያ ተወካይ ምክትል ኢንስፔክተር ተፈራ ስማማው እንደተናገሩት አንዳንድ ሞተር ብስክሌት አሽከርካሪዎች ከደንብ ጥሰት ባለፈ የተለያዩ ወንጀሎችን እንደሚፈጽሙ ገልጸው በሕግ እንዲጠየቁ የማድረግ ሥራ እየሰራን ነው ብለዋል። ሞተር አሽከርካሪዎች በሕጉ ለታለመለት ዓላማ ብቻ መንቀሳቀስ እንዳለባቸውም ገልጸዋል። ከወንጀል ጋር ከሽብር ጋር ተያይዞ ምንም ይቅርታ የሌለው ማለት መንግስት ጫፍ ላይ የደረሰበት ሁኔታ ነው ያለው። ለምን ዜጎቹ በዚህ እየተዘረፉ ነው? አንዳንድ ያነጋገርናቸው የሞተር አሽከርካሪዎች በበኩላቸው ከውይይቱ ብዙ ግንዛቤ እንዳገኙ ገልጸው በተለያዩ የወንጀል ድርጊት ውስጥ የሚሳተፉ የሞተር አሽከርካሪዎችን ለፖሊስ ጥቆማ ከመስጠት ባሻገር የትራፊክ አደጋውን ለመቀነስ የበኩላቸውን ድርሻ እንደሚወጡ መልእክት አስተላልፈዋል። ሞተርን አሳልፎ ለጓደኛ መስጠት፣ አንጸባራቂ ልብሶችን አሳልፎ ላለበሰው ለጓደኛው መስጠት፣ ብዙ ብዙ ነገሮች ወንጀሎች አሉ። አሁን ግን ይህ አደረጃጀት አዲሱ አደረጃጀት ይሄን ነገር ይቀርፋል ብለን ነው የምናስበው። ምንድን ነው የማህበሩ የራሱ መተዳደሪያ ደንብ አለው። በመተዳደሪያ ደንቡ ባጅ አለው፣ ሞተሩ ባጅ አለው፣ ከጎንና ከጎን ስቲከር አለው፣ ፊት ለፊት ላይ ቁጥር አለው። በዛ ቁጥር በዛ ባጅ ነው ያችን ልብስ መልበስ የሚችለው። ስለዚህ ከሱ ውጪ ያን ልብስ መልበስ አይችልም ማለት ነው። አንድ ሞተረኛው ሞተር እየነዳ ሲሄድ የሞተሩ ላይ ያደረገው ስቲከር ቁጥር ከለበሰው ልብስ ጋር አብሮ መመሳሰል አለበት። ይህ ምንድን ነው ወንጀልና ያሉትን አደጋዎች ለመቀነስ ታስቦ የተደረገ ስራ ነው። ሞተረኛ ስንሆን መኪና ከሆነ ነገር ጋር ተጋጭቶም ሹፌሩ ሊተርፍ ይችላል። ሞተረኛ ከተጋጨ ንብረቱን ሳይሆን ህይወቱን ስታስበው መኪና ስር የመግባት ሁኔታዎች ይኖራሉ። በተጨናነቁ ቦታዎች ላይ ደግሞ ያለ አግባብ እየተጣጠፍን በመሄድ አደጋ ላለማድረስ የራሳችንን አስተዋጽኦ ብናደርግ አደጋዎች ይቀንሳሉ ብለን እናስባለን። ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት በአንድ መኖሪያ ቤት ባደረገው ፍተሻ የጦር መሳሪያ ከአንድ ተጠርጣሪ ጋር በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። ምክትል ሳጅን ፈለጉ ሻሻግሬ ዝርዝሩን ታቀርበዋለች። ህገወጥ የጦር መሳሪያው ሊያዝ የቻለው በየካ ክፍለ ከተማ ወረዳ 11 ልዩ ቦታው እድር ሜዳ በመባል ከሚታወቀው አካባቢ ነው። የካ ክፍለ ከተማ ፖሊስ መምሪያ ከህብረተሰቡ የደረሰውን ጥቆማ መነሻ በማድረግ በአንድ ግለሰብ መኖሪያ ቤት በህግ አግባብ ባከናወነው ፍተሻ የጦር መሳሪያ ከአንድ ተጠርጣሪ ጋር በቁጥጥር ስር ውሎ አስፈላጊውን ምርመራ እያጣራ መሆኑን የካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ምክትል ሳጅን ልመን ዘለቀ ተናግረዋል። በፍርድ ቤት የብርበራ ትእዛዝ አውጥተን
በደረሰው ጥቆማ መሰረት የተጠርጣሪ መኖሪያ ቤት ሲበረበር ከመኖሪያ ቤት ውስጥ አንድ ታጣፊ ክላሽ እንኮፍ ጠበንጃ ከመሰል 30 ጥይቱና ከአንድ ካርታ እንዲሁም አንድ ኮልት ሽጉጥ ከመሰል 05 ጥይት እና እንዲሁም ሌላ ተጨማሪ 03 የክላሽ ካርታ አጠቃላይ የጥይት ብዛት 126 ጥይቶች ከመኖሪያ ቤቱ ውስጥ በብርበራ ተይዟል ማለት ነው። በሀገራችን ያለውን ነባራዊ የጸጥታ ሁኔታ ታሳቢ በማድረግ ህብረተሰቡ በከተማችንም ሆነ በአካባቢው እንደ ስጋት የሚመለከታቸውን ህገወጥ እንቅስቃሴዎችን ቸላ ሳይል ለጸጥታ ኃይሉ እየሰጠ ያለውን ጥቆማ አጠናክሮ መቀጠል ይኖርበታል ሲሉ ምክትል ሳጅን ልመን ዘለቀ ተናግረዋል። ዓለም አቀፍ ህገወጥ የሰዎች ዝውውርን የመከላከል ቀን በዓለም ደረጃ ተከብሯል። በለቱም የተቀናጀ ጥረቶችን አጉልቶ ለማሳየት ዓለም አቀፋዊ ወንጀልን ምላሽ እንዲኖረው መስራት እንደሚያስፈልግ ተገልጿል። ምክትል ሳጅን ጤናው ፈጠነ ተጨማሪውን አዘጋጅቶታል። ህገወጥ የሰዎች ዝውውር የሰዎችን ክብርና መሰረታዊ መብቶቻቸውን የሚነፍቅ ዘመናዊ የባርነት አይነት ነው። ድንበር የማያውቅ ወንጀል ነው። በሁሉም እድሜና ክልል ያሉ ሰዎችን የሚነካ በዓለም ላይ በተደራጁ ወንጀለኞች ተጎጂዎች ለኢኮኖሚ ትርፍ ለመበዝበዝና ለመሸጥ እንደ ሸቀጥ የሚቆጠሩ ናቸው። እንደነዚህ ያሉት ኔትወርኮች ተጎጂዎችን ለአይምሮና ለአካላዊ ጥቃት ሲዳርጉ፣ ለህገወጥ የሰዎች አዘዋዋሪዎች ትልቅ ትርፍ ያስገኛሉ። ህገወጥ የሰዎች ማዘዋወር በተለያዩ መንገዶች ሊካሄዱ ይችላሉ። ቋሚ ባህሪው ግን ተጋላጭ ጦርነትና ብዝበዛ ነው። የዘንድሮው ትኩረት በቴክኖሎጂ ሚና ላይ የተደገፈ ህገወጥ የሰዎች ዝውውርን ማቀላጠፍና ማደናቀፍ የሚችል መሳሪያ ተግባራዊ ማድረግ ነው። ለምሳሌ በግንባታ፣ በአሳ ማጥመድና በግብርና ባሉ አካባቢዎች የጉልበት ብዝበዛን፣ የግዳጅ ወንጀለኝነትን፣ ወሲባዊ ብዝበዛ ሌሎችን ያካትታሉ። በየአመቱ ሐምሌ 30 ቀን በዓለም አቀፍ ደረጃ ተከብሮ የሚውለው ህገወጥ የሰዎች ዝውውር ቀንን አስመልክቶ ቀኑ በየአመቱ መከበሩ ለኢንተርፖል ወንጀል በመከላከል ረገድ ብርሃን አፈንጥቋል ሲሉ ሚስተር አይዛክ ስፓኖስ ዴልጋዶ የስደተኞችና ህገወጥ የሰዎች ዝውውርና የኮንትሮባንድ ክፍል ተጠባባቂ አስተባባሪ ገልጸዋል። ህገወጥ የሰዎች አዘዋዋሪዎች የተለያዩ የቴክኖሎጂ መድረኮችን አላግባብ በመጠቀም ተጎጂዎችን በመመልመል በማጓጓዝ በማስቀመጥና በመበዝበዝ ላይ መሆናቸውንም ሚስተር አይዛክ ስፓኖስ ገልጸዋል። የዓለም አቀፍ ህግ አስከባሪ አካላት ነቅተው መጠበቅ፣ በጋራ መስራትና ዘመናዊ ቴክኖሎጂ መጠቀም አለባቸው። ይህንን ከባድ የሰብአዊ መብት ጥሰት መከላከልና ማደናቀፍ እንደሚገባ ሚስተር ስፓኖስ አክለዋል። ህገወጥ የሰዎች ዝውውር በዋነኝነት የሀገር ውስጥ ወንጀል ቢሆንም የወንጀል ኔትወርኮች ብዙ ጊዜ በሌሎች ከባድ ወንጀሎች ውስጥ የሚሳተፉ ተጎጂዎቻቸው ለረዥም ጊዜ የሚዘዋወሩና የበለጠ ብጥብጥ ያለባቸው ቦታዎች የሚደራጁ መሆኑን መረጃዎች ያሳያሉ። ዓለም አቀፍ የፖሊስ ትብብርና የኢንተርፖል የፖሊስ ችሎታዎችን በመጠቀም እነዚህን የወንጀል መረቦች እንዲበታተኑ እየተሰራ እንዳለና ቀጣይም ተጠናክሮ እንዲቀጥል ጥሪ ተላልፈዋል። መረጃውን ያገኘነው ከኢንተርፖል ድረገጽ ነው። ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችን የእስካሁኖቹ ነበሩ። ዜናዎቹን እየመራው ኢንስፔክተር ተዘራ አብሽር አብሬያችሁ ቆይቻለሁ። የአዲስ ፖሊስ ፕሮግራሞች ይቀጥላሉ። ጤና ይስጥልኝ። ተመልካቾቻችን ከዜናዎቹ ተመልሰናል። አሁን ወደ መጨረሻው ፕሮግራማችን ነው የምናልፈው። እንደሚታወቀው በክረምት ወራት ውስጥ ከወትሮ በተለየ መልኩ የተለያዩ ወንጀሎች ይፈጸማሉ። ይህን ለመከላከል ደግሞ በከተማ ደረጃ ህብረተሰቡ ከፖሊስ ጋር ዘርፈ ብዙ ተግባራትን እያከናወነ ውጤታማም እየሆነ ይገኛል። ለዛሬ ደግሞ ኮንስታብል ዓለም ልጅ ዓለም የልደታ ክፍለ ከተማን ተሞክሮ ያስቃኘናል። ይህን ፕሮግራም ተከታትለን እንመለስ።
ከበጋ ወራት በተለየ መልኩ በክረምት ወራት ወንጀል ፈጻሚዎች የክረምቱን የአየር ሁኔታና ጨለማ ቦታዎችን እንደምቹ ሁኔታ በመጠቀም የተለያዩ ወንጀሎችን ሲፈጽሙ ይስተዋላል። በዛሬው ፕሮግራማችን በክረምት ወቅት ስለሚፈጸሙ ቤተሰብሮና የመኪና ቃ ስርቆት፣ የሞባይል ቅሚያ፣ ሌሎች የስርቆት ወንጀሎችን በተመለከተ በተለይ በልደታ ክፍለ ከተማ ላይ ትኩረት አድርገን የወረዳ አራት ነዋሪዎችን ተሞክሮ ወደ እናንተ እናደርሳለን። እስከ ዝግጅት ፍጻሜያችን አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከዚህ በፊት ይፈጸሙ የነበሩ የቤት ሰብሮ የመኪና ቃ ስርቆት እንዲሁም ሌሎች ወንጀሎችን ህብረተሰቡ ከጸጥታ አካላት ጋር ተቀናጅቶ በመስራቱ መቀነስ መቻላቸውን በልደታ ክፍለ ከተማ የወረዳ 5 ነዋሪዎች ይናገራሉ። በተጨባጭ ነገር አሁን ህዝብ ኃይል ከተቋቋመ ጀምሮ በጣም ብዙ ወንጀሎች ቀንሰዋል። በተለይ የሞባይል ንጥቂያ በጣም በስፋት ነበረ፣ እሱን ለመቀነስ ችለናል። በተለይ የቤት የዘረፋ አለ፣ እሱንም ከፖሊስ ጋር በመቀናጀት አብዛኛውን ነገሮች ተቆጣጥረነዋል ማለት ይቻላል። ያው እንደ ወረዳችን ከዚህ በፊት ወረዳ 5 ማለት በጣም በከተማ ደረጃ የሚታወቅ ወረዳ ነው እና በጣም ሌብነት የተስፋፋበት የሞባይል ንጥቆት፣ የመኪና ስፖኪዮ፣ የተለያዩ ነገሮች ዘረፋ በጣም የተስፋፋበት ነበረ። ግን ይህ በተለይ ህዝብ ኃይል ከተቋቋመ ቀን ጀምሮ በጣም ብዙ ልጦች ማለት ቢያንስ 90-92% ቀንሷል። በክረምት ወቅት እስካሁን ድረስ እኛም እንደ አካባቢያችን እንደ ቀጠናችን እንደ ክላስተራችን እስካሁን ድረስ ያየኑ ነገር የለም። ቤት ሰበራ ምናምን ነበረ። ያንንም ደግሞ እንዲቆም ብዙ ተጋድሎ አድርገናል፣ ብዙ ጥረት አድርገናል። ህዝቡን ደግሞ የበለጠ በየመንደሩ ለማወያየትና መንደሩን በስነ ስርዓት በተራ እየተነሱ እንዲጠብቁ ለማድረግ ውይይት ለማድረግ ዝግጅት ላይ ነን ያለ ነው እና ሌላ ከራቅ ካለ አካባቢ ላይ በተለይ አሁን ቃና አካባቢ ብዙ ነገሮች ይፈጸማሉ ምናምን ይባል ነበር። ያንንም ነገር ገተን አቁመናል። ህዝባዊ ሰራዊቱ ከመደራጀቱ በፊት እነዚህ ወጣቶች ምናምን ተደራጅተን ከመስራት በፊት በጣም አስቸጋሪ ነበር ማለት አካባቢው ለወንጀል የተጋለጠ ነበር በፊት ማለት ነው። አሁን በጣም ለውጥ አለ። በጣም እኛም የምናየው ህዝቡ የሚደሰትበት በጣም ለውጥ አለ። በልደታ ክፍለ ከተማ ወረዳ 5 ከሌሎች ወረዳዎች በተለየ ሁኔታ ወንጀሎች ይፈጸሙ የነበረ ቢሆንም አሁን ግን የስጋት ቦታዎችን በመለየት ህብረተሰቡን በጸጥታው ስራ ላይ በከፍተኛ ሁኔታ በማሳተፍ ወንጀሎችን መከላከል እንደተቻለ የወረዳ 5 የሰላምና ጸጥታ ጽህፈት ቤት ኃላፊ አቶ ደሳለኝ ወንዴና የጂምናዚየም አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ማስተባበሪያ ኃላፊ ምክትል ኢንስፔክተር አሊ አህመድ ይናገራሉ። እንደ ወረዳ 5 አካባቢ ፖሊስ ጣቢያ ያሉ ወንጀሎች የቅሚያ ወንጀሎች ከመኪና ቃ ስርቆት እንዲሁም ደግሞ ነጠቃዎች አልፎ አልፎ ከወቅቱ ጋር ያገናዘበ በዝናባማ ሰዓትና ዳመና በሚሆንበት ሰዓት ወንጀሎች ይፈጸማሉ። ግን ከማህበረሰቡ ጋራ ህዝባዊ ሰራዊቱን በማጠናካከርና ህዝባዊ ሰራዊቱን በማሰማራት ወንጀሎቹ ከበፊቱ የቀነሱበት ሁኔታዎች አሉ። እንደዛ ስንል ምንድነው አብዛኛው የማህበረሰብ አቀፍ ፖሊስ አገልግሎት ጽንሰ ሐሳብ ማህበረሰቡን ወንጀል ጠል የሆነ ማህበረሰብ ለማፍራት እስከሆነ ድረስ ማህበረሰቡን በሻይ ቡና በመደበኛ መድረክ እና በተለያዩ መድረኮች ማህበረሰቡን የማወያየትና ከወንጀል ስጋት ነፃ እንዲሆን የማታ ጥበቃ ወጥቶ እንዲጠብቁ አካባቢያቸውን በጋራ ሆኖ እንዲጠብቁና የቤት ሰብሮ ስርቆቶች የተለያዩ ወንጀሎች እንዳይፈጸሙ የማድረግ ስራ እየተሰራ ነው ያለው። ከዚህ ከሁለት ወር ወደዚህ ያሉ ወንጀሎች በጣም የቀነሱበት ወንጀሎች አሉ። በዛም ደግሞ ቀጥሎም ደግሞ ህዝባዊ ሰራዊቱ ሌት ከቀን ሳይል ከኛ ጋራ በመቆም ከጎናችን በመቆም አዲስ ጣቢያም በመከፈቱም ይልቅ ደስተኛ በመሆን አካባቢ ላይ ወጥቶ እየጠበቁ ያሉበት ሁኔታዎች አሉ። ወንጀሎቹም እየቀነሱ ያሉበት ሁኔታዎች አሉ። ስልጠናዎችን የ2 ቀን የ3 ቀን ስልጠናዎችን በማዘጋጀት በወረዳም በክፍለ ከተማም አካባቢዎቹን መጠበቅ እንዳለባቸው ከእንደዚህ አይነት መጥፎ ድርጊት መቆጠብ እንዳለባቸው ግንዛቤ ከተፈጠረ በኋላ አብዛኛው ወጣት ወደ ህዝባዊ ሰራዊቱ እንዲቀላቀል አድርገናል ማለት ነው። ስለዚህ ይህንን ተጠቅመን አብዛኛው ወጣት ከወንጀል ነፃ እንዲሆኑ የማድረግ የእኛ አጋዥ ኃይል እንዲሆኑ የሰላሙ አጋዥ ኃይል እንዲሆኑ ከፖሊስ ጋር አብረው እንዲሰሩ የማድረግ ስራ በሰፊው ሰርተንበታል፣ ውጤት ማምጠተንበታል። ክፍለ ከተማውም ሪኮግናይዝ ያደርገዋል ማለት ነው። ይህንን በዚህ ዓመት የሰራነውን ስራ ማለት ነው። በክረምት ወራት ተማሪዎችና ሌሎች ወጣቶች በተለያዩ ወንጀሎች እንዳይሳተፉና ክረምቱን ከቤተሰቦቻቸው ጋር እንዴት ማሳለፍ እንዳለባቸው የግንዛቤ ማስጨበጫ ስራ መሰራቱን ያነጋገርናቸው ግለሰቦች እና ምክትል ኢንስፔክተር አሊ አህመድ ይናገራሉ። ለወንጀል መንስኤ የሚያገፋፋቸውን አብሶ እነዚህ በትምህርት ቤት ደረጃ ያሉ ተማሪዎች ትምህርት ቤት ሊዘጋ አካባቢ ላይ ገና በሰኔ ወራት ላይ በ3ቱም ትምህርት ቤት ላይ ግንዛቤ የመስጠት ስራዎች ተሰርቷል። ተማሪዎች ከቤተሰቦቻቸው ጋር ሆኖ የክረምቱን ወራት መስራት እንዳለባቸው፣
ወንጀል ነክ ወይ ደግሞ እነዚህ ጋንጃ አሺሽ ጫት እንዳይጠቀሙ ይሄንን ግንዛቤ በየትምህርት ቤቱ እየዞር ከወረዳው ዋና ስራ አስፈጻሚና ከሰላምና ጸጥታ ጋራ በጋራ በመሆን እንዲሁም ከወንጀል መከላከል አመራርና አባሎች ጋራ በመሆን እዛ ቦታ ላይ እነዚህ ድርጊቶች እንዳይፈጸሙ ለተማሪዎችና ወጣቶችን የመምከር ስራ እየተሰራ ነው። ሌላም ደግሞ ተሰብስበው እነዚህ ጫት የሚቀሙ ተሰብስበው ወንጀል ለመፈጸም የሚያስቡ አካላቶችንም ካሉ ውስጥ ለውስጥ በአሰሳ መልክ እየገባን የማስወገድና የመምከር ስራ እየተሰራ ነው ያለው። ማህበረሰቡ ማለት ሲመጣ ማታ ማታውን እናቶችም ጥበቃ ይወጣሉ። በዛ ሰዓት ወጣቶች ደውየው እናቶቻችን እኛን እንዳሳደጉን ሁሉ የነሱ ማሳደግ ይስኩኑ ድረስ ምን ማድረግ አለባቸው? ማታ ማታ በየቀጠናው ማን ነው በየሻምበሉ እየገባን ኦሪንቴሽን እንሰጣለን። ኦሪንቴሽኑ ምንድነው? ልጆቻቸውን ማለትም አሉባልታ ማለትም የተለያዩ ቦታ የሚውሉ ሰዎች አሉ። እነዚህን ሰዎች እንዴት አድርገን መክረን እንዴት አድርገን መመለስ እንዳለብን ሁሌ በተደጋጋሚ ነው በየቀኑ ኦሪንቴሽን እንሰጣቸዋለን። አሁን ከዛ ውስጥም የተመለሱ አካላቶች አሉ። በጣም ደግሞ ማለትም እላይ ድረስ ወጥቶ ደግሞ ማን ነው አይሄ ነገር ተገባቡት አይደለም በቃ እድሜያችንም አንደኛ ተየው ስራችንም እንደዚህ አይነት ነገር ያወክለንም ብለው ቤተሰቦቻቸው እዛ ስለሚጠብቁ ብቻ በመሳቀቅ ሁሉ የተመለሱት ልጆች አሉ። ወጣቶችን እኛ በአካባቢያቸው ላይ እንዲደራጁ አካባቢያቸው ላይ ተደራጅተው ስራ እንዲሰሩ ብዙ ነገር ወደ ወረዳውም ገብተን ከአመራሮች ጋር እየተነጋገርን ነው። ከዚህ ነገር ወጥተው በእርግጠኝነት ወደ ስራ ይመጣሉ፣ ሌብነቱም ይቆማል የሚል ተስፋ አለኝ። ወላጆች ልጆቻቸው ከወንጀል እንዲርቁና የትና ከማን ጋር እንደሚውሉ በአግባቡ መከታተል እንደሚገባቸው ያነጋገርናቸው አካላት ይገልጻሉ። ወላጆችን በሚቻሉ መንገድ እንደ ክላስተርም እንደ ቀጠናም ሰብስበን ጠርተን ከፖሊሶች ጋር አብረን አወያይተን ልጆቻቸው ወደ ጥሩ መንገድ ወደ ስራ አለም ወደ አንዳንድ ወደ ተሻለ ነገር እንዲሄዱ ብዙ ነገር እንትን አድርገናል። ከፖሊስ አባሎቻችን ጋራ ወረዳው አመራሮች ጋራ አብረን ማለት ነው። እና ምንድነው ትንሽ እንትን የሚለን አንዳንድ ወጣ ያሉ ልጆች አሉ። እነሱን ደግሞ ለመመለስ ወላጆች ትንሽ አቅም ያስፈልጋቸዋል። ብዙ እንትን ክትትል ያስፈልጋል። ለወላጆች ብዙ ምክር አንዳንድ ነገር ጠንከር ያለ ነገር እንዲደረግ መደረግ ያለበት ነገር እንዲደረግላቸውና ወላጆች ልጆቻቸውን እንዲስቡ ወደ ራሳቸውና ወደ ስራ ዓለም እንዲወጡ ማድረግ መቻል እንዲኖርባቸው ብዙ ጥረት ያስፈልጋል። ብዙ ነገር ከኛ ይጠበቃል። ከዚህ ከኮሚኒቲ ጋር ተያይዞ ወደ ህብረተሰቡ ገብቶ ህብረተሰቡን የማወያየት ወንጀል ጠል እንዲሆኑ ወጣቶችን ፈልጎ በማደራጀት ስራዎች እንዲያገኙ ስራዎች ውስጥ እንዲገቡ የማድረግ ስራዎች እየተሰሩ ነው ያሉት። ከዛ ውጪ በቤተሰብ ደረጃ ምን ማድረግ አለበት ቤተሰብ የሚለው ልጆቻቸው ጧት ሲወጡ ማታ ሲገቡ ቤት ነው የሚሄዱት ምንድነው የሚሰሩት የሚለውን ክትትል ማድረግ ይኖራል ብዬ አስባለሁ። ምናልባት ወላጅ የሚያውቀው ወይ ወደ ትምህርት ቤት ሲሄድ ወይ ወደ ስራ ሲሄድ ነው የሚያውቀው፣ ሙሉውን አያውቅም። ስለዚህ አዋዋሉንና እዛ የሚሰራውን ስራ በየጊዜው ክትትል ያስፈልጋቸዋል ነው። በተለይ አንድ ሬጅ የሆኑ ከ15 ዓመት በታች የሆኑ ተማሪዎች በእነሱ የሚፈጸሙ ወንጀሎች አሉ። አሁን ቅሚያ እነዚህ ናቸው። አሁን እነሱ ጋር አሁን እየተፈጸሙ ያሉ ትምህርት ቤት ውስጥ መሰራርቆች አሉ። ወላጅ የሚያውቀው ቤተሰቡን ልጁን ወደ ትምህርት ቤት መላኩን እንጂ እዛ ቦታ ላይ ምንድን ነው የሚሰራው ትምህርት ይገባል አይገባ የሚለው ነገር አለማረጋገጥ ነገሮች አሉ እና ለቤተሰብ የምነግረው ወይም የምመክረው ነገር ምንድን ነው ልጆቻቸውን ሲወጡም ሆነ ሲገቡ ሊከታተሉ ሊቆጣጠሩ ይገባል። በወረዳው ለወንጀል መከሰት መንስኤ የሆኑ ነገሮችን በመለየት ከማህበረሰቡ ጋር በቅንጅት የተለያዩ ስራዎች እየተሰሩ እንደሚገኙ ተገልጿል። የስጋት ቦታዎች ብለን የለየናቸው ቦታዎች ነበሩ። እነዛ ቦታዎች ላይ ጥብቅ ክትትል የማድረግ ስራ ሰርተናል ማለት ነው። እሱን በማድረግ በርካታ የስጋት ቦታ የነበሩትን የመቀነስ ስራ የተሰራበት ሁኔታ አለ ማለት ነው። ይህንን መነሻ ተደርጎ እንደዚህ አይነት ስራ ይሰራባቸዋል ተብሎ የሚታሰቡ ቤቶችን ጥቆማ ከመጣም በኋላ ኦፕሬሽን ይሰራል ማለት ነው። ከፖሊስ ጋር በመሆን ቤቶችን በመፈተሽ በርካታ እንደዚህ አይነት ኬዞች የተያዙበታሉ ማለት ሽሻዎች፣ ጋንጃ ምናምን እንደዚህ አይነት ነገሮችን የተያዙበት ሁኔታ አለ ማለት ነው።
ሌላ ቦታም እንደዚህ አይነት ቦታዎች ለምሳሌ ጫካ ቦታዎች ጫካ ሰፈር ምን ነው አንድ ሰፈር አለ ስለ በተደጋጋሚ ኦፕሬሽን በመስራት የማጽዳት ስራ የተሰራበት ሁኔታ አለ ማለት ነው። እንደዚህ አይነት ኬዞችን ለማጥፋት በክረምት ወራት ዝናብን እንደምቹ አጋጣሚ በመጠቀም የተለያዩ ወንጀሎች እንዳይፈጸሙ ህብረተሰቡ በተለይም ቤት ሰብሮ ስርቆት እንዳይፈጸም አስፈላጊውን ጥንቃቄ ማድረግ እንደሚገባ ተገልጿል። የእንቅልፍና ሞት አንድ ነው እንደሚባለው ዝናብ በሚዘንብ ሰዓት አብዛኛው ሰው እኛም በምንዞር በምናይበት ሰዓት ያው የዝናቡ ኃይልም አለ ምን ኮሽታ የማይሰማቸው ሰዎች አሉ። ስለዚህ ቢያንስ ማን ነው እንደ ጎርብትናም አካባቢ ላይ እንደዚህ ተሰባስበው ቡና በሚጠጡበት ሰዓት ስለ ሌሊቱ አዳራቸው አካባቢያቸው ላይ በር እንዴት መዝጋት እንዳለባቸው ሲጨው አካባቢ ላይ ምናልባት ሰው እንኳን ጥቃት ቢደርስበት እንዴት ወጥቶ መከላከል እንዳለባቸው ያው እኛም ግንዛቤ እየሰጠን ነው አሁን ያለ ነው እና ግን እንደኛውን እንደ ህዝብ ኃይልም እንደ ፖሊስም ማህበረሰቡ ሌሊት ላይ በተለይ አሁን የቤት ሰበራ ያው የቡድን ሌብነት አለ። እሱን ደግሞ ለማስቀረት ማህበረሰቡ ማን ነው ከኛ ጋር ተጠናክሮ መስራት አለበት። ምክንያቱም ምንድነው ማህበረሰቡ አንደኛ የፖሊስ አጋዥ መሆን አለበት። አሁንም ነው እየሰራ ነው። በተለይ ደግሞ ማን ነው እቺ ክረምት ያው በጣም የዝናብ ሰዓት ስለሆነች ሌሊት ላይ በጣም ብዙ ነገሮች ሊሰሩ ይችላሉ። ማህበረሰቡ አንደኛውን ከቤቱ ማን ነው ማታ ማታ በሚወጣበት ሰዓት ላይ ያለውን የሚሰማውን ኢንፎርሜሽኖች ለፖሊስ በማቀበል ሁለተኛ አካባቢ ላይ ማን ነው ተለይቶ ማን ነው የቤት ወንጀል ላይ የቤት ማለት የሚሳተፉ ሰዎች አሉ እነሱን አጋልጾ በመስጠት ያው አሁን ያለው ነገር ማህበረሰቡ በጣም በተሻለው አቅም ከኛ ጋር እየሰራ ነው። አሁን አጠናክሮ ቀጥሎ የሌሊት ዝርፋን በጋራ ሆነን እንከላከላለን ብዬ አስባለሁ። ከክረምቱ ጋር ተያይዞ ለምሳሌ በክረምት ጊዜያት አብዛኛው የሚፈጸሙ ወንጀሎች የቤት ሰብሮ ስርቆቶች ናቸው። እነዛ የቤት ሰብሮ ስርቆት ደግሞ ጎረቤት ለጎረቤት ራሱን በራሱ እንዲጠባበቅና ችግሮች ካሉ የጣቢያው ስልክና የቀጠና ኦፊሰሩና የወረዳውን ምክትል ማስተባበሪያ ስልክ በመለዋወጥ ችግሮች ካሉ በዚህ አይነት እየተደዋወሉ እንዲሄዱና አካባቢያቸው ላይ ምንም አይነት ጸጉረ ለውጥ ከተገኘ ወዳውኑ ለሚመለከት የጸጥታ ኃይል ደውሎ እንዲያሳውቁ የተደረገበት ነው ያለው። ቤት ሰብሮ ስርቆቶች አሁን በአብዛኛው ጊዜ የሚፈጸሙት ሌሊት ላይ ነው። ይብን ቤት ውስጥ እየኖሩም ተከፍቶ ተገብቶ በተኙበትም የሚፈጸምበት ሰዓት አለ። አሁን ግን ላይ ደግሞ ከማታው ይልቅ ወደ ቀን እየዞረ ነው ያለው። ቀን የዞረበት ምክንያትም ከዚህ ከአየሩ ጋር ተያይዞ ክረምት በመሆኑ ዝናብ ይዘንባል። ጎረቤትም ደግሞ በሩን ዘግቶ ነው የሚቀመጠው። የሚሄደውም ሰው በአግባቡ እንኳን በሩን እንኳን ዘግቶ የማይሄድ ነው። የውጭውን ዘጋው በሚል የውስጡን ሳይዘጋ ክፍት አድርጎ የሚሄዱ የውጭውን ደግሞ ገንጥለው ገብተው ውስጥ በቀላሉ ገብተው ቤት ውስጥ ያሉን ነገር ሰብስቦ የሚሄድ አይነት ነገሮች አሉና ምናልባት ሰዎችም ያው ከቤት አትውጡ አይባልም። ቤታቸውን ግን ሲወጡ በአግባቡና በስርዓቱ ዘግተው ቆልፈው እንዲወጡ ነው የምመክረው። የአካባቢውን ሰላምና ጸጥታ ለማረጋገጥ የህብረተሰቡ ሚና ከፍተኛ በመሆኑ ከጸጥታ አካላት ጎን በመሰለፍ እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል መልእክት ተላልፏል። ሰላም ለራስ ነው፣ ለማንም አይደለም፣ ለመንግስት ምናምን አይደለም፣ ለራሴ ስል እኔም አለው የሰላም ጉዳይ ይመለከተኛል ብሎ ሁሉም ቢወጣ ከኛ ጋር ቢተባበር ብዬ እላለሁ። እንደገና ደግሞ ከማጋለጽ አንጻር አዳዲስ ተከራዩ ጸጉረ ልውጦች ሲመጡ ለእንትን አካባቢያችን ላሉ ኮሚኒቲ ቢያሳውቅ እና አስጊውኑት ነገሮች ደግሞ ጥቆማ ቢሰጥና ቢተባበረን ብዬ እላለሁ። ሀገራችን ሰላም እንድትሆን ሁሉም ማህበረሰብ የሉና ዘመቻው ላይ በተለያዩ በማቴሪያል በብር በጉልበት ሲደግፉ የነበሩ ሰዎች፣ ጸጥታው ላይ ሲሳተፉ የነበሩ ሰዎች አሁን ሌላ ደግሞ ማን ነው አዲስ ኢትዮጵያን እንድናይ ሁሉም ሰው በጋራ የሉና ዘመቻው ላይ ያደረገውን ተግባሮት አሁን መድገም አለበት ብዬ አስባለሁ። ምክንያቱም ከአካባቢ ሰላም አንጻር የተለያዩ አካላቶች ማለትም ያው ሰውነን እንደ ሰውኛ ሌላ ክፍለ ከተማ ላይ እየሰማን ያለው ነገሮች ስላሉ ያ ነገር ደግሞ እኛ እንደ ክፍለ ከተማ እንደ ወረዳ ላይ እንዳይከሰት የህዝብ ኃይሉም ፖሊሱም በቅንጅት አብሮ እየሰራ ነው። ስለዚህ ሁላችን በጋራ ሆነን የሉና ዘመቻ ላይ የደገምነውን ነገር አሁን መድገም አለብን። ፖሊስ ያለ ህዝብ ምንም ነው። እኛ ከህዝብ ጋር አብረን አንድ ላይ ተቀናጅተን መስራት ካልቻልን ባዶ ነው። ስለዚህ ህብረተሰቡ ከኛ ጋር አንድ ሆኖ ወንጀል ጠል ሆኖ ቢያንስ የሚፈጸሙ ወንጀሎችን እያዩ ማለፍ ሳይሆን ቢያንስ መረጃዎችን በመስጠት ፈጻሚዎችን በህግ አግባብ እንዲጠየቁ ማድረግ የጋራ ስራ ስለሆነ አገርንም የማቅናትም ስለሆነ ቢያንስ ይህንን ተከላክለን አገርን አገር አድርገን ልናስኬድ ይገባል የሚል መልእክት አስተላልፌ ነው የሚሄደው። ማህበረሰቡ በተለይ በዚህ ወቅት ከወቅታዊ ሁኔታዎች ጋር ተያይዞ ጥንቃቄ ማድረግ ያለበት አከራይ ተከራይ ሲመጣ ለምሳሌ ጸጉረ ልውጥ ሊሆን ይችላል፣ የሚመጣን ሰው ቶሎ መታወቂያውን ኮፒ አድርገው ለፖሊስ ኮሚኒቲ መስጠት መቻል አለባቸው ማለት ነው። ምክንያቱም ያ ሰው ወንጀለኛ ሊሆን ይችላል፣ ማንነቱ ከየት እንደመጣ ስለማይታወቅ። አዲስ አበባ ደግሞ በርካታ ማህበረሰብ ከየተለያየ ኤሪያ ስለሚመጣ እሱን ጸጉረ ልውጦች እዛ እንዳይኖሩ
መታወቂያቸውን ኮፒ ማድረግ መቻል አለባቸው። ከዛ ውጪ ለጸጥታ ስጋት የሆኑ ነገሮች ያጋጥማቸው ፈጥነው ለሰላምና ጸጥታም ለፖሊስም ለሚመለከታቸው የጸጥታ መዋቅር መረጃ በመስጠት እንዲተባበሩና አብሮ ከጎናችን እንዲሰሩ ነው መልእክት ማስተላለፍ የምፈልገው ማለት ነው። ተመልካቾቻችን ከፕሮግራሙ ተመልሰናል። አከባቢን በመጠበቁ በኩል ህብረተሰቡ ያሳየ የሚገኘው ተነሳሽነት በዚሁ ሊቀጥል ይገባል እያልን የዛሬውን የአዲስ ፖሊስ የቴሌቪዥን ፕሮግራማችንን ይህን በመሰለ መልኩ አጠናቀናል። አብራችሁን ስለነበራችሁ እናመሰግናለን። ፕሮግራሙን እየመራው ከእናንተ ጋር ቆይታ ያደረኩት ምክትል ሳጅን ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስክንገናኝ መልካም ሳምንት። ሰላም ሰላም ዘብቆማለው